ሰላም ጋይስ እንደምናላችሁ። የአስረኛ ክፍል ኢኮኖሚክስ ምዕራፍ ሁለት ወይም ደግሞ ዩኒቱ ተጀምሯል። ቲዮሪስ ኦፍ ዲማንድ ኤንድ ሰፕላይ የሚል ርዕስ ነው ያለው ማለት ነው። በዚህ ክፍል እንግዲህ የመጀመሪያውን ፓርት ነው የምናየው ማለት ነው። በዚህ ቪዲዮ ሰው ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ እንዲሁም ቪዲዮውን ላይክ በማድረግ ጀምሩት ማለት ነው። በየጊዜ የሚለቀቁ ቪዲዮዎች ሲለቀቁ የማስታወቂያ መልእክት እንደደረሳችሁ ደግሞ የደወል ምልክቷን ኦን ማድረጋችሁንም መርሳት አይኖርባችሁም ማለት ነው። አብራችሁ ይቆዩ። መልካም ቆይታ። እንግዲህ ርዕሳችን ዩኒቱ ቲዮሪስ ኦፍ ዲማንድ ኤንድ ሰፕላይ። ዲማንድ ኤንድ ሰፕላይ እንግዲህ ከዚህ ቀደም ተምራችሁታል፣ ያ ማለት ሰባተኛ ክፍል ወይም ስምንተኛ ክፍል ሶሻል ስተዲ ላይ ዋትስ ዲማንድ ዋትስ ሰፕላይ የሚል ነገር ትርጉሙን ታውቁታላችሁ። ዘጠነኛ ክፍል ኢኮኖሚክስ ላይም በተመሳሳይ ኢንትሮዳክሽን ቱ ዲማንድ ኤንድ ሰፕላይ የሚል ነገር ተምራችኋል ማለት ነው። ዛሬ ደግሞ በዚህ ዩኒት ውስጥ ቲዮሪው ምን ይመስላል፣ የዲማንድ እና የሰፕላይ ቲዮሪ ምንድን ነው የሚለውን ነገር ነው የምናይ ማለት ነው። መጀመሪያ ለምናገኘው እንግዲህ ዩኒት ኢንትሮዳክሽን ነው ወይም የዩኒቱ መግቢያ አለን። ዘ ቱል ኦፍ ዲማንድ ኤንድ ሰፕላይ ካን ቴክ አስ ፋር ኢን አንደርስታንዲንግ ኖት ኦንሊ ስፔሲፊክ ኢኮኖሚክ ኢሹ በት ኦልሶ ሃው ዘ ኢንታየር ኢኮኖሚ ወርክስ። በኢኮኖሚክስ ዘርፍ ውስጥ እንግዲህ ዲማንድ ኤንድ ሰፕላይ የሚለውን ጽንሰ ሀሳብ አንደርስታንድ ማድረግ ወይም መረዳት ስፔሲፊክ ስለሆነ ኢኮኖሚክ ኢሹ ብቻ ሳይሆን አጠቃላይ ስለ ኢንታየር ኢኮኖሚክ ወይም ኢኮኖሚ እንዴት እንደሚሰራ አንደርስታንድ ለማድረግ ይረዳል ማለት ነው። ስለዚህ ኢኮኖሚክስ በምታጠኑበት ጊዜ ወይም በምትማሩበት ጊዜ ወይም ኢኮኖሚክስ የሚባለውን ነገር አንደርስታንድ ለማድረግ ወይም የኢኮኖሚ ሲስተሙን ለመረዳት ዲማንድ ኤንድ ሰፕላይ የሚለውን ኮንሰፕት መረዳት ማንዳተሪ ግዴታ ነው ማለት ነው። አስ ዩ ሪካል ደ ሰርኩላር ፍሎ ሞዴል ኢን ግሬድ 9 ኮርስ አይደንቲፋይድ ዲ ፓርቲሲፓንትስ ኢን ዘ ፕሮዳክት ኤንድ ሪሶርስ ማርኬት። ይሄ እንግዲህ ጀስት ሪኮል ማድረግ ነው ወይም ማስተዋስ ማለት ነው። ዘጠነኛ ክፍል ትምህርታችሁ ላይ የተማራችሁትን ስፔሻሊ ሰርኩላር ፍሎ ሞዴል የሚል ቶፒክ መለስ ብላችሁ አስታውሱ። የዘጠነኛ ክፍል ኢኮኖሚክስ ስለተሰራ መለስ ብላችሁ አንደርስታንድ ማድረግ ትችላላችሁ፣ ወይም ሪኮል ማድረግ ትችላላችሁ ማለት ነው። ሶ ኮርስ አይደንቲፋይድ ዘ ፓርቲሲፓንትስ ኤን ፕሮዳክት ኤንድ ሪሶርስ ማርኬት። ይሄ ማለት ምናልባት ስለምን መሰላችሁ አንድ ሃውስ ሆልድ አለ። ከዛ ዋት ኢኮሊት ፊርም የሚባል አለ። ፊርም አይ ቲንክ ሶ ያ ፊርም ኩባንያ ምናምን የምንለው ማለት ነው። ሶ ሌሎችም ወደ አራት ነው ምናምን የሚደርሱ ፓርቲሲፓንቶች አሉ። እንዴት ፍሎ ያደርጋል? ኦኬ ሞዴሉ እንግዲህ ስለዛ ነው የሚዋረው፣ እንዴት ፍሎ ያደርጋል የሚለውን ነገር ለማስታወስ ያክል ነው። ዴር ዌይ አሰርትድ ዳት ፕራይስ ዌር ዲተርማይንድ ባይ ኢንተራክሽን ቢትዊን ዲማንድ ኤንድ ሰፕላይ ኢንደስ ማርኬት። ስለዚህ ፕራይስ ዲተርማይን የሚደረገው የሆነ ኮሚዲቲ ዋጋ ዲተርማይን የሚደረገው ወይም የሚወሰነው በምንድን ነዋል? ኢንተራክሽን ቢትዊን ዲማንድ ኤንድ ሰፕላይ ኢን ማርኬት፣ ማርኬት ላይ ባለው አቅርቦትና ፍላጎት መሰረት ያደረገ ነው። ለምሳሌ አቅርቦታችን ሃይ ከሆነና ዲማንዳችን ሎ ከሆነ ዋጋው ዝቅተኛ ይሆናል የሆነ ኮሚዲቲ ወይ ራስ አቅርቦቱ ትንሽ ሆኖ ደግሞ ዲማንዱ ሃይ ከሆነ ዋጋ ይጨምራል ማለት ነው። ለምሳሌ ወርቅ ውድ የሆነው ለምንድን ነው ካል ሰፕላው ትንሽ ነው፣ ዲማንዱ ደግሞ ብዙ ስለሆነ ወርቅ ውድ ሊሆን ይችላል ማለት ነው። ኦኬ ሁለቱ ነገሮች ባላንስ ሲሆኑ ግን ዲማንድ እና ሰፕላይ ባላንስ ሲሆን ኢኩሊብረም ላይ ነው እንላለን ማለት ነው። ስለዚህ in this unit we examine that interaction in detail explain how prices and output quantity are determined determinants and elasticity of demand and supply የሚሉ ቶፒኮችን እንዳሳለን ማለት ነው በዚህ ዩኒት ውስጥ ወይም በዚህ ምዕራፍ ውስጥ። ስለዚህ በዚህ ዩኒት ውስጥ ምን ምን ትማራላችሁ አለ? examines that the interaction in detail interactions in detail how price and output quantity are determined price and output quantity እንዴት determine እንደሚደረጉ ትማራላችሁ። determinants and elasticities of demand and supply. ኦኬ ዲተርሚናንቶች ምንድን ናቸው? ኤላስቲሲስ የምንላቸው ምንድን ናቸው? የምን ኤላስቲሲስ እና ዲተርሚናንት? የደማንድ ኤንድ ሰፕላይ ማለት ነው። ማርኬት ኢዝ አ ፕሌስ። እዚህ ጋር እንግዲህ ማርኬት እንዲፋይን እናደርጋለን። ማርኬት ኢዝ አ ፕሌስ ኮንዲሽን ኦር ሜካኒዝም ዊች ብሪንግስ ቱጌዘር ቦት ዘ ባየርስ ዳት ኢዝ ዘ ዲማንደርስ ኤንድ ሴለርስ ሰፕላየርስ in order to exchange their goods and service or their commodity. ማርኬት ቦታ ነው፣ ማርኬት ኮንዲሽን ነው፣ ማርኬት ሜካኒዝም ነው። ምን የሚያደርግ? ሁለት ሰዎችን የሚያቀራርብ
እነዚህ ሰዎች እነማን ናቸው? ባየር ኤንድ ሴለር። ባየር ምን ይባላሉ በሌላ ቋንቋ? ዲማንደር፣ ፈላጊዎች ማለት ነው። ሴለር ምን ይባላሉ? አቅራቢዎች ወይም ሰፕላየር ይባላሉ። ስለዚህ እነዚህ ሰዎች ኤክስቼንጅ ያደርጋሉ ማለት ነው። ምናቸውን? ጉድስ ኤንድ ሰርቪስ ኦር ኮሚዲቲ ማለት ነው። ራይት ኦል ሲቹዌሽንስ ወርክ አሚን ኦል ሲቹዌሽንስ ዊች ሊንክ ፖቴንሻል ባየርስ ዊዝ ፖቴንሻል ሴለርስ አር ማርኬት ዳስ The market means the system in which sellers and buyers of the commodity interact to settle its price and quantity to be bought and sold. ስለዚህ ማርኬት የምንለው ሲምፕሊ ሲስተም ነው። ወይ ቦታ ነው፣ ወይ ኮንዲሽን ነው፣ ወይ ሜካኒዝም ነው። ሁለት ሰዎችን ሴለር እና ባየር የተባሉ ሰዎችን በአንድ ላይ አቀራርቦ የሆነን ኮሚዲቲ ዋጋን ምን እንዲሉ የሚያደርግ ፊክስ እንዲያደርጉ ወይም ዲተርማይን እንዲያደርጉ የሚያደርግ ማለት ነው። ስለዚህ አንደኛው ባውት፣ ሌላኛው ደግሞ ሴል ያደርጋል ማለት ነው። ባይ ያደርጋል፣ ሴል ያደርጋል፣ ይገዛል፣ ይሸጣል ማለት ነው። ስለዚህ ሲምፕል ነው። ማርኬት ምንድን ነው? ቦታ ነው። በቃ አለቀ። ገበያ ስንል ቦታ ነው፣ ወይም ኮንዲሽን ወይም ሜካኒዝም ነው። ለመሸሻት ግዴታ ገበያ ቦታ ላይ መሄድ ላይኖርብን ይችላል። ለምሳሌ ቤት መግዛት ከፈለኩ ገበያ አይደለም የምሄደው አይደል? ኦኬ፣ ቤት ከሚሸጠው አካል ጋር አገናኛለሁ ማለት ነው። ዳትስ ኮንዲሽን ኦር ኢትስ ኤ ሜካኒዝም ራይት። ስለዚህ በዚህ ወይ አንደርስታንድ ታደርጋላችሁ ማለት ነው የዩኒቱን መግቢያ። ስለዚህ ጋይስ እንግዲህ ዩኒት ኢንትሮዳክሽን በዚህ ወይ ካየን፣ አሁን ደግሞ ሜን ኮንተንት የምንላቸውን እናያለን። የመጀመሪያው ቲዮሪስ ኦፍ ዲማንድ፣ ሁለተኛ ቲዮሪስ ኦፍ ሰፕላይ፣ ሶስተኛ ማርኬት ኢኩሊብሪየም፣ ሶስተኛ ኤላስቲክሲስ ኦፍ ዲማንድ ኤንድ ሰፕላይ የሚሉ አራት ነገሮች አሉን። ናው ቱዳይ ዊ አር ጎይንግ ቱ ዲስከስ አባውት ቲዮሪ ኦፍ ዲማንድ። ሰፊ ቶፒክ ነው ጋይስ፣ ከአንድ ሰዓት በላይ ልንቆይ እንችላል አይታወቅም። 40-50 ደቂቃ ዲፐንድስ ኦን ዘ ኮንዲሽን፣ የማብራራበት ጊዜ ይወስነዋል ማለት ነው፣ ወይም ቅለትና ክብደቱ ይወስነዋል። ትንሽ ሰፋ ይላል። ዛት ማች ብዙ ላንቆይም እንችላለን። እስከ 40 እስከ 50 ማክሲመም እስከ አንድ ሰዓት ልንቆይ እንችላለን ማለት ነው። ሶ ቲዮሪ ኦፍ ዲማንድ፣ ቲዮሪ ኦፍ ዲማንድ ከኮንሰፕት ዲማንድ፣ ዲማንድ ስኬጁል፣ ዲማንድ ከርቭ፣ ማርኬት ዲማንድ። ይሄ ነገር ባይ ዘ ወይ ኢትስ ሪቪዥን ዘጠነኛ ክፍል ተምራችሁታል። ቢኮዝ ዘጠነኛ ክፍል ኢንትሮዳክሽን ስለሚል ነው። ኢንትሮዳክሽን ቱ ዲማንድ ሰፕላይ የሚል ነገር ተምራችኋል። እኔ ስምንተኛ ክፍል ደግሞ ሶሻል ስተዲ ላይ አይ ቲንክ ያ ስምንተኛ ክፍል ስለ ዲማንድ እና ሰፕላይ ዲፊኒሽን ተምራችኋል። አቅርቦት ወይም ፍላጎት ማለት ነው። ኢን ዘ ፕሪቪየስ ዩኒት ዊ ስተዲድ ኤንድ ድራይቭድ ዘ ኮንሱመር ኦፕቲመም ጊቨን ኢንካም the price of goods and preference. ባለፈው ዩኒታችን ዩኒቷ ላይ እንግዲህ ስለ ኮንሱመር ቢሄቪየር አውርተናል። ቲዮሪ ኦፍ ኮንሱመር ቢሄቪየር ከዛ እንዴት ሳትስፋክሽኑን ወይም ዩቲሊቲውን ማክሲማይዝ ማድረግ እንደሚችልም እንዲሁ አይተናል ማለት ነው። ስለ price of goods and preference አይተናል። ስለ ማርጂናል ዩቲሊቲ እና price እኩልነት፣ ሁለቱ እኩል ሲሆኑ ኮንሱመር ኢኩሊብሪየም እንለዋለን ብለናል ዩኒቷ ላይ ማለት ነው። The demand for commodity is the quantity. Look, the demand for a commodity is the quantity that consumers are able and willing to buy at a various price during a given period of time. ስለዚህ what is demand ተብላችሁ ጠይቁ ይህን ዲፋይን የምታደርጉት። ስለዚህ guys, demand ምንድን ነው? Demand for a commodity is the quantity that consumers are able and willing. አሁን ሁለት ነገር ነው ያለ able and willing. መቻልም መፈለግም to buy a various prices during a given period of time. ወይም ደግሞ more defense እናደርገው የተሻለ በተሻለ ወይ defense እናደርገው እዚህ ጋር definition አለ። demand means the ability and willingness to buy a specific quantity of commodity at a prevailing price in a given period of time which is called demand. demand ማለት ability ነው willingness ነው። ምን የማለት ability እና willingness? a specific quantity of commodity የመግዛት በምን በሆነ በተወሰነ ዋጋ መቼ? ስፔሲፊክ ፔሪድ ኦፍ ታይም ራይት። ስለዚህ ኤቢሊቲ ያስፈልጋል፣ ዊሊንግነስ ያስፈልጋል። ምን ለማለት? ስፔሲፊክ የሆነን ፕሮዳክት ወይም ኮሚዲቲን ለመግዛት በተወሰነልን ዋጋ በተወሰነልን ጊዜ ለመግዛት ማለት ነው። ዳት ኢስ ኮልድ ዲማንድ። ዜርፎር ዲማንድ ፎር ኤ ኮሚዲቲ ኢምፕላይስ ኤ ዲዛይር ቱ አኳየር ኢት አሎንግ ዊዝ ዘ ዊሊንግነስ ኤንድ አቢሊቲ ቱ ፓይ ፎር ኢት። ለሆነ ኮሚዲቲ ክፍያ የመክፈል ኤቢሊቲው ሊኖረን ይገባል፣ ዊሊንግነሱ ሊኖረን ይገባል ማለት ነው።
ስኳር መግዛት ካስፈለገ ስኳር ልገዛ ብሄድ ወደ ሱቅ ማለት ነው። አንደኛ ስኳሩን አፎርድ ማድረግ እችላለሁ ወይ? ያ ማለት ስኳሩን ለመግዛት አቅሜ ይወስነዋል ወይ? ኤቢሊቲ አለኝ ወይ? 1 ኪሎ ስኳር 100 ብር ከሆነ 100 ብር አለኝ ወይ? ዳት ኢዝ ኤቢሊቲ። ለመግዛት ውስጥ ፍላጎቱ አለኝ ወይ? ዳት ኢዝ ዊሊንግነስ ራይት። ስለዚህ ዲማንድ ማለት ዊሊንግነስ ቱ ባይ ፕላስ ኤቢሊቲ ቱ ፓይ ነው። ኦኬ፣ ለመግዛት ዊሊንግነስ፣ ለመክፈል ኤቢሊቲው ያስፈልጋል። ዳት ኢዝ ዲማንድ። አናዘር ኮንሰፕት ዲማንድ ስኬጁል፣ ዲማንድ ፋንክሽን ኤንድ ዲማንድ ከርቭ። እዚጋ እንግዲህ ከርቮች፣ ፋንክሽኖች፣ ስኬጁሎች ምናምን እናያለን ማለት ነው። ዲማንድ ኩድ ቢ ኤክስፕረስድ ኢን ደ ፎርም ኦፍ ስኬጁል፣ ፋንክሽን ኦር ከርቭ። በእነዚህ ዋዮች ሊገለጽ ይችላል። ማን ዲማንድ? ዲማንድ ስኬጁል ኢዝ አ ቴብል ሾዊንግ ዲፈረንት ኳንቲቲስ ኦፍ ኮሚዲቲ ዳት ኮንሱመር ኢዝ ዊሊንግ ቱ ባይ አት ዲፈረንት ሌቭል ኦፍ ፕራይስ ዱሪንግ ጊቨን ፔሪድ ኦፍ ታይም። ስለዚህ ዲማንድ ስኬጁል ምንድነው? መጀመሪያ ላይ ዲፋይን የምናደርገው እንግዲህ ዲማንድ ስኬጁል ስንል ኢት ኢዝ አ ቴብል ነው። በቃ ኤ ቴብል። ምን አይነት ቴብል? ሾዊንግ ዲፈረንት ኳንቲቲስ ኦፍ ኮሚዲቲ፣ የተለያዩ ሸቀጦች ሊሆን ይችላል፣ የተለያዩ ሰርቪሶችን ሊሆን ይችላል፣ በተለያየ መጠን በቴብል የሚያሳይ ማለት ነው። ዳት ኮንሱመር ኢዝ ዊሊንግ ቱ ባይ አት ዲፈረንት ሌቭል ኦፍ ፕራይስ ዱሪንግ ጊቨን ፔሪድ ኦፍ ታይም፣ በሆነ በተወሰነ እንድን ታይም ኮንሱመሮች የሆነን ፕሮዳክት መግዛታቸውን የሚያሳይ ለመግዛት ፍላጎት ማሳያታቸውን የሚያሳይ ያውም በተለያየ ሌቭል ኦፍ ፕራይስ ማለት ነው፣ ወይም በተለያየ ዋጋ። ዳት ኢዝ ኮልድ ዲማንድ ስኬጁል። ስለዚህ ዲማንድ ስኬጁል ምንድነው ተብላችሁ በራሳችሁ ቋንቋ ብትጠየቁ ቴብል ነው ሲምፕሊ። ምን አይነት ቴብል? የተለያዩ ኳንቲቲዎችን የኮሚኒቲ ኳንቲቲዎችን የሚያሳይ ቴብል፣ የተለያዩ ኮንሱመሮች በተለያየ ዋጋ በተለያየ ጊዜ ሳይሆን በጊቨን ፔሪድ ኦፍ ታይም ለመግዛት ፍላጎታቸውን የሚያሳይ ቴብል። That is called demand schedule. Demand expresses the nature of functional relationship between the price of commodity and its quantity demanded. እንግዲህ ስለ ዲማንድ ስናወራ የምንና የምን ሪሌሽንሽፕን አብረው ማውራት አለብን። the price of commodity and quantity of commodity መታወቅ መቻል አለበት። የፕራይሱ ወይም ዋጋው ወይም ደግሞ ኳንቲቲ፣ ሁለቱ ነገሮች አንድ ላይ መገለጽ መቻል ይኖርባቸዋል ማለት ነው። ስለዚህ we have a function QD which is equal to f of p which is equal to a minus bp. QD ማለት quantity of demand ማለት ነው። P ደግሞ price ነው። price. okay, QD quantity of demand, quantity demanded, and p price. a እና b ደግሞ coefficient ናቸው። coefficient of the price ማለት ነው። a quantity is a function of price. ይታችኋል? a quantity is a function of price or thus variables are expressed in tabular form or schedule and can be transformed into curve. እዚህ ጋር ያሉትን ፋንክሽኖች ወደ ምን መቀየር እንችላለን? ወደ ከርቭ ወይም ወደ ግራፍ ማለት ነው። ለምሳሌ ማቴማቲክስ ላይ የተለያዩ ፋንክሽኖች አሉ። ራሽናል ፋንክሽን ሊሆን ይችላል፣ ኢራሽናል፣ ራሽናል፣ የተለያዩ ፋንክሽኖች አሉ አይደለ? ትሪግኖሜትሪክ ፋንክሽን ሊሆን ይችላል፣ ኤክስፖኔንሻል ፋንክሽን፣ በርካታ ፋንክሽኖች አሉ ማትማቲክስ ላይ። የእነሱን ፋንክሽን ግራፍ መሳር ይቻላል። ልክ እንደዛም ሁሉ እዚህ ጋር የዲማንድ ፋንክሽንን ግራፉን መሳር ይቻላል። ያ ግራፍ ዲማንድ ከርቭ ብለን እንጠራዋለን ማለት ነው። ኤዲማንድ ከርቭ። ስለዚህ ኤዲማንድ ከርቭ ምንድን ነው እንላለን? ኤዲማንድ ከርቭ ዜ ከርቭ ዛት ሪፕሬዘንት ዘ ሪሌሽን ቢትዊን ኳንቲቲ ኦፍ ጉድስ ቾይዝን ባይ ዘ ኮንሱመር ኤንድ ፕራይስ ኦፍ ዘ ጉድ። ምንና ምንም ያሳያል? የኮሚዲቲውን ወይም የጉድ ወይም የሸቀጡን ኳንቲቲ እንዲሁም ደግሞ ፕራይሱን የሚያሳይ። የቱን ኳንቲቲ ኦፍ ሸቀጥ ነው የሚያሳይ ወይም የቱን ኳንቲቲ ኦፍ ኮሚዲቲ ነው የሚያሳይ ካል ኮንሱመሩ የመረጡትን ለመግዛት የመረጡትን ኮሚዲቲ ኳንቲቲ የሚያሳይ እንዲሁም ፕራይሱን የዛን ኮሚዲቲ ፕራይስ የሚያሳይ ከርቭ ዊች ኢዝ ኮልድ ዲማንድ ከርቭ። ሶ ምን እያየን ነው እስካሁን? አንደኛ ስኬጁልን አይተናል። ሁለተኛ ዋት ኮሊት ዲማንድ ከርቭ የሚል ነገር አይተናል። ሶስተኛ ፋንክሽን አይተናል። ፋንክሽኑ እዚህ ጋር ያስቀመጠው ነው። ይህ ፋንክሽን ነው ባይዘው በዚህ ወይ የሚገለጽ ከሆነ ዘ ኢንዲፐንደንት ቫሪያብል ዊች ኢዝ ፕራይስ ኢዝ ሜዥርድ አሎንግ ዘ ቨርቲካል አክሲስ ኢንዲፐንደንት ቫሪያብል ዳት ኢዝ ዘ ኳንቲቲ ሜዥርድ አሎንግ ዘ ሆሪዞንታል አክሲስ። እዚህ ጋር ሁለት ቫሪያብሎች አሉን፣ ዲፐንደንት እና ኢንዲፐንደንት ቫሪያብል። ኢንዲፐንደንት ቫሪያብል የምንለው ፕራይሱ ነው። ዲፐንደንት ቫሪያብል የምንለው ደግሞ ኳንቲቲው ነው ማለት ነው።
ኳንቲቲ ስለዚህ ፕራይሱ ቨርቲካል በዋይ አክሲስ ላይ ይቀመጣል ዌራስ አሚን ፕራይሱ ቨርቲካል ይቀመጣል ዲፐንዳንት የሆነው ደግሞ ኳንቲቲ ሆሪዞንታሊ በዋይ አክሲስ ይቀመጣል ስለዚህ ግራፉን በዛው እናስቀምጣለን The demand curve shows the quantity demanded by the consumer at each price. ማለት ነው ስለዚህ Alright. So, guys, Ziga, let us consider the relationship between the price of a coffee and quantity of coffee. Demand is using a hypothetical example. ይላል. Ziga, in misari need, no side is key. Aung coffee alle, indium wagao malat. Ye coffee quantity, ka wagao ga. Selezi, tatachitak ammet a table in oral. Show how many, on figure alle, katach, table malat no. Which shows how many kilograms of coffee Amina buys each month at different price per cage. If coffee is free, assume the price is zero, she buys 9 cage. At birr 5, she buys 8 cage of coffee. As a price rises further, she buys fewer and fewer cages of coffee. When the price reaches 45 birr, Amina does not buy any coffee at all. ይላል. ይህን ቴብል ተመልከቱታ. አሚና ኮፊ ልትገዛ አስባለች. እንግዲህ price of coffee in birr 0, 5, 10 እያለ በየአምስት ብር እየጨመረ ይሄዳል. መጀመሪያ ላይ እንግዲህ ነፃ በነበረበት ጊዜ 9 ኬጂ መውሰድ ትችላለች አሚና. 5 ብር በሆነበት ጊዜ 8 ኬጂ መውሰድ ትችላለች. 10 ብር ሲሆን ደግሞ 7 ኬጂ. 15 ብር ሲሆን 6 ኬጂ. 20 ብር ሲሆን 5 ኬጂ ይያለ 45 ብር ሲሆን ግን ምንም አትገዛም ብሩ ላይ ኖራት ይችላል ወይም ደግሞ ፍላጎቱ ላይ ኖራት ይችላል because እዚህ ጋር demand ስንል አንደኛ የመግዛት ability ሁለተኛ የመግዛት ፍላጎት ነው ያለ willingness እና ምንን ይጨምራል ability ብር ከሌላት መግዛት አትችልም ability የላትም ማለት ነው ዋጋው ተጨመረ ደግሞ willingness አይኖራትም ወይም ፍላጎት አይኖራትም then እዚህ ጋር ግራፉን ስናስቀምጥ ልክ እንደዛ አይነት ግራፍ ይሰጣናል አይታችኋል አሁን ይዩት ዋጋው 0 በነበረበት ጊዜ 9 ኬጂ 5 በነበረበት ጊዜ 8 10 በነበረበት ጊዜ 7 ወይም ደግሞ እዚህ ጋር 40 ብር በነበረበት ጊዜ 1 ኬጂ ትገዛለች ማለት ነው 35 በነበረበት ጊዜ 2 30 በነበረበት ጊዜ 3 ይያል ግራፉ ልክ እንደዚህ ዳውንዋርድ ነው የሚወርደው ማለት ነው ዲክሪዚንግ This graph ምን ተብሎ ይጠራል? ይሄ graph demand curve ብለን እንጠራዋለን። ይሄ table ደግሞ demand schedule ይባላል። አይታችኋል በtable ሲቀመጥ demand schedule በcurve ሲቀመጥ ወይም በgraph ሲቀመጥ ደግሞ demand curve በfunction ሲቀመጥ ደግሞ demand function That is easy. So table 2.1 is a demand schedule and A table that shows the relationship between the price of coffee per kg and the quantity of the coffee demanded per kg by Amina. It shows how quantity demanded of a goods or coffee changes as its price varies. Satris parvus malet. vice versa እንደማለት ነው አንደኛው ሲጨምር አንደኛው ይቀንሳል ያኛው ሲጨምር ያኛው ይቀንሳል እንደማለት ነው ለምሳሌ አሁን ኢንክሪስ ሲያደርግ ያኛው ዲክሪዝ ነው የሚያደርጋል ያኛው ወደዚህ ሲመለሰው ያኛው ዲክሪዝ ያደርጋል እንደዛ ለማለት ነው እዚህ ጋር all things remain constant የሚልም ትርጓሜ አለ all other things remain constant ወይ ምን ማለት መሰላችሁ የና ሐሳብ ልንገራችሁ satris paribus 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 ምን እንደሆነ እንበልና ፊዚክስ ውስጥ ልውሰዳችሁ ኦኬ 10ኛ ክፍል ናችሁ አዎ ፊዚክስ ውስጥ ልውሰዳችሁ ፊዚክስ ውስጥ ለምሳሌ ጀስት ስለ ምን እናወራ ስለ ወይም ኬሚስትሪ ፓርት ስለ ቴምፕሬቸር ስለ ፕሬሸር እና ቮሊዩም ሶስቱ ነገሮችን የሚያገናኝ ፎርሙላ አለ ቴምፕሬቸር ፕሬሸር ኤንድ ቮሊዩም ማለት ነው የቻርለስ ኢኩዌሽን ምናምን የሚባል ነገር አቮካዶስ ነበር ምናም ይባል ቶፒክ ወሽታችሁ ከሆነ ተምራችሁ ከሆነ ስለዚህ ቴምፕሬቸር እና ፕሬሸርን ብቻ የሚያገናኝ ፋንክሽን ስንሰራ ቮሉም ሪሜን ኮንስታንት ብለን ቮሉም እና ፕሬሸርን የሚያገናኝ ፋንክሽን ስንሰራ ቴምፕሬቸር ኢዝ ኮንስታንት ብለን ላይክ እንደዛው ላ ኦል አዘር ቲንግስ አር ኮንስታንት ለማለት ሲትረስ
paribus የሚል ኮንሰፕትን ተቀም እንችላለን ማለት ነው። The demand curving figure 2.1 above which graphs the demand scheduling table. ባጭሩ እዚህ ጋር የተቀመጠው ነገር ምን መሰላችሁ guys? እዚህ ያለው ዛዛ ታጠር እናድርገው የግራፉ ነው ነው ይሄኛው ደግሞ ስኬጁሉ ነው ነው በቃ ሌላ ነገር የለውም እዚህ ጋር ኦኬ ስለዚህ ሐሳቡ አጠቃላይ የሚለው ዲማንዱ ከፕራይሱ ጋር አሁን ፕራይሱ በጨመረ ቁጥር ዲማንዳችንን ይያለ ይመጣል እየቀነሰ ይመጣል ማለት ነው እዚህ ጋር ተመልከቱ ፕራይሱ ጨመረ ዲማንዳችንን ይያለ መጣ እየቀነሰ መጣ ያ ማለት መጀመሪያ 0 በነበረበት ጊዜ ብዙ መግዛት ፈለኩ ከዛ ዋጋው ጨመር ትንሽ ነው መግዛት እየፈለኩ የመጣው ታይታችኋል አሚና እንደዛ ነው ያረጋች ያለችው ስለዚህ this figure shows how the quantity demanded of the goods changes as its price varies because the lower price increases the quantity demanded the demand curve slopes downward the slope of the demand curve therefore the law of demand stated that on law of demand ይባላል grade line ላይ ያለ ማለት ነው quantity and price are inversely related ናቸው quantity and price quantity increase ያረግ price ምን ይሆናል decrease ያረጋል price ሲጨምር ደግሞ quantity ይቀንሳል ነው ባጭ quantity demand of a good x goes up when its price goes down እዚህ ጋር ፕራይሱ ኢንክሪስ ያረግ ኳንቲቲው ዲክሪዝ ያረገ መጣ ስለዚህ ኢንቨርስ ሪሌሽንሺፕ ነው ያላችሁ ማለት right that is the function as a negative slope or the curve slope down the curve of the slope downward ይሆናል ማለት ነው this important property is given the name of downward sloping demand ተብሎ ይጠራል ያ ማለት እንግዲህ አንደኛው ጨምራ አንደኛው የሚቀንስ ከሆነ ስሎፑ ዳውንዋርድ ይሆናል ማለት ነው the slope demand can be stated as all other things remain constant ወይም ደግሞ citrus ምን ያል ነው citrus paribus ብለን መጥራት እንችላለን or all things are remain constant የሚለው ማለት ነው the quantity demanded of the commodity increases when its price decreases and decreases when its price increases ስለዚህ vice versa ነው አንደኛው ጨምር አንደኛው ይቀንሳል ማለት ነው alright ስለዚህ በዚህ ላይ understand ማለት ተገቢ ይሆናል ማለት ነው ኦኬ ሌላው ፖይንት ደግሞ ፋክተርስ አፌክቲንግ ዲማንድ ዲማንድ አፌክት ሊያደርጉ የሚችሉ ፋክተሮች ምንድናቸው ዲተርሚናንትስ ኦፍ ዲማንድ አር ፋክተርስ ዛት ኮዝ ዘ ኮንሱመር ቱ ኢንክሪዝ ኦር ዲክሪዝ ዴር ዲማንድ ፎር አ ፓርቲኩላር ኮሚዲቲ እንግዲህ ዲተርሚናንት ኦፍ ዲማንድ ምንላቸው ፋክተሮች ናቸው ፋክተሮች ናቸው ምን የሚያደርጉ የሆነ ኮንሱመር የሆነ ኮሚዲቲ ለመግዛት ፍላጎቱን የሚጨምሩ ወይም የሚቀንሱ ማለት ነው ዲማንድ ኢዝ አ ማልቲ ቫሪቲ ፋንክሽን in a sense that it is determined by many factors or variables thus are various factors affecting the demand for the commodity some of these are below ከስር ተቀምጧል ያ ማለት እንግዲህ እኔ አንድ እንደ ኮንሱመር እንደ አንድ ኮንሱመር የሆነ ፕሮዳክት መግዛት ፈልጌ እና ዊሊንግም ኑሮኝ አቢሊቲም ኑሮኝ ልገዛ ነው ልበል ስለዚህ ለመግዛት ሲሄድ ፋክተሮች አሉ አንደኛ ፍላጎቴን የሚጨምሩ ሁለተኛ ፍላጎቴን የሚቀንሱ ማለት ነው የመጀመሪያው price of the good ነው price of the good the price of commodity is an important determinant of demand price and demand are inversely related ቀድም ባየነው መሰረት ማለት ነው higher the price the lower the demand and vice versa ስለዚህ price ዝቅተኛ ከሆነ ብዙ ገዛለሁ price ከፍተኛ ከሆነ ደግሞ ትንሽ ገዛለሁ ማለት ነው ስለዚህ inversely relationship አላቸው ማለት ነው ሁለተኛ price of related goods the price of related goods like substitute and complementary goods also affect the demand ያ ማለት ምን ማለት መሰላችሁ price of related good ማለት የሆነ ነገር ልገዛ ሄጅ ዋጋው ተወዶብኝ ሌላ በዛ ተመሳሳይ አሪፍ ዋጋ ያለው ዕቃ ካገኘሁ እሱን ገዛለሁ ማለት እንደነገርኳችሁ ነው ለምሳሌ ብርቱካን ልገዛ ሄጅ ዋጋው ተወዶብኝ ሙዝ ታገኘው የሙዝ እና የብርቱካን ፍላጎት ተመሳሳይ ከሆነ በሙዝ እተካዋለሁ ማለት ስለዚህ price of related good ማለት ከብርቱካን ጋር የሚመሳሰሉ ሌሎች ፍራፍሬዎች የነሱ ዋጋ ዲተርማይንም ያደርጋል ማለት ነው ኦኬ ለምንድን ነው ወርዱ ዋጋ ብርቱካን ልገዛው የምችለው ለምን ማንጎ አልገዛም ልል ይችላልው ማለት ኦኬ ስለዚህ price of the related good ደግሞ ሌላኛው ፋክተር ነው ማለት substitute goods are goods that can be used in place of each other to satisfy a given want ባጭሩ substitute goods ምንላቸው አንድን ፍላጎት ሊተኩልን የሚችሉ ማለት ነው እንጀራ ለምሳሌ ዳቦ ሊተካ ይችላል ማለት ነው ወይም ዳቦ እንጀራ ሊተካ ይችላል ወይም እዚህ ጋር ለምሳሌ ኮፊ እንድቲ ኮፊ ልጣጅ
ቲ ሊጠጣ እችላለሁ፣ ሰብስቲቱት መሆን ይችላል። ፔን መጠቀም ፈልጌ ፔን ባጣ ፔንስል ልተካ እችላለሁ። በተር ኦይል፣ እነዚህ ሰብስቲቱት ሊደረጉ የሚችሉ ነገሮች ናቸው ማለት ነው። ራይት ኮምፕሊመንታሪ ጉድስ የምንላቸው ደግሞ አር ጉድስ ዩድ ቱጌዘር ቱ ሳትስፋይ ጊቭን ዋንት። ፎር ኤግዛምፕል ቲ ኤንድ ሱገር፣ ፎን ኤንድ ሲም ካርድ፣ ካር ኤንድ ፔትሮል፣ ገን ኤንድ ቡሌት። እነዚህ ግዴታ ናቸው ማለት ነው። ግዴታ ስል ያለ ስኳር ቲ አይጠጣም፣ ቡና አይጠጣም። ያለ ሲም ካርድ ስልክ ላንጠቀም እንችላለን። ያለ ፔትሮል መኪና አይሄድም። ያለ ቡሌት ገን ወይም ጥይት ወይም ጠመንጃ ልንጠቀም አንችልም ማለት ነው። ስለዚህ ኮምፕሊመንታሪ ናቸው። አንዱ ተጎደለ ጥቅም አልባ ይሆናሉ ማለት ነው። ስለዚህ ሰብስቲቱት ማለት ሊተካ የሚችል ሙሉ በሙሉ በሌላ ልንተካው የምንችለው፣ ኮምፕሊመንታሪ ግን ሊተካ አይችልም። ግዴታ አንደኛው ለአንደኛው አስፈላጊ ነው ማለት ነው። ራይት ኢን ዘ ኬዝ ኦፍ ሰብስቲቲትስ a rise in the price of the commodity leads to an increase in a demand for its substitute. In the case of complementary goods, a fall in the price of one commodity leads to the rise in the demand for both goods. በኮምፕሊመንታሪ ጊዜ ተመልከቱ። በኮምፕሊመንታሪ ጊዜ አንደኛው ሃይ ከሆነ ያኛውም አብሮ ሃይ ይሆናል። ኮምፒውተር ዋጋው ውድ ከሆነ የኮምፒውተር ባትሪ ወይም የኮምፒውተር ቻርጅ አብሮ ይጨምራል ዋጋው ማለት ነው። ስልክ ርካሽ ከሆነ ቻርጀሩም አብሮ ርካሽ ይሆናል ማለት ነው በኮምፕሊመንታሪ ጊዜ። በሰብስቲቱት ጊዜ ግን the rise in the price of the commodity leads to the increase in demand for its substitute. The rise in price አሁን የአንደኛው ኮሚዲቲ ፕራይስ ከጨመረ ሰብስቲቱት የምናደርገው ዲማንድ ምን ይላል? ኢንክሪዝ ያደርጋል። አሁን የብርቱካን ዋጋ ተጨመረ፣ ሙዝ የመግዛት ፍላጎታችን ይጨምራል ማለት ነው ባጭሩ። ራይት ሌላኛው ፋክተር እንግዲህ ኮንሱመር ኢንካም ነው። የኮንሱመሩ ገቢ ይወስነዋል። ኢት ዳይሬክትሊ ሪሌትድ ቱ ዲማንድ A change in the consumer's income significantly influences his demand for most commodities. If the consumer's income increases, demand will be greater. ስለዚህ ኢንካሚ ያለ ገቢ ይወስነዋል። ጥሩ ገቢ ካለኝ ፍላጎቴ ይጨምራል። ትንሽዬ ገቢ ካለኝ ፍላጎቴ ንገታለሁ ማለት ነው። ኦኬ ትንሽዬ ብር ማገኝ ከሆነ ትንሽዬ የሆነ ቃል ገዛ እችላለሁ። ግን ብዙ ቃ ማነው ብዙ ብር ካለኝ ብዙ ቃ ገዛለሁ ማለት ነው። ስለዚህ ባለኝ ገቢ ይወሰናል። ሌላኛው ፋክተር ነው። ሌላው ደግሞ ቴስት ኤንድ ሀቢት ነው። ቴስት ኤንድ ሀቢት ዘስ አር ቬሪ ኤፌክቲቭ ፋክተርስ አፌክቲንግ ዲማንድ ፎር ኤ ኮሚዲቲ ዌን ዜር ኢዝ ኤ ቼንጅ ኢን ዘ ኮንሱመርስ ቴስት ሀቢት ኦር ፕሪፈረንስ ዜር ዲማንድ ዊል ቼንጅ። ይህ ቴስት ኤንድ ሀቢት የሚባለው እንግዲህ እንደ ኮንሱመሩ ባህሪ፣ እንደ ኮንሱመሩ ሁኔታ ከዚህ ቀደም ተጠቅሞት እንደሚያውቀው ኦኬ፣ ከዚህ ቀደም ምን አይነት ኮሚዲቶችን ተጠቅሞ ያውቃል። አዲስ ኮሚዲቲ ላይ ይጠቀም ይችላል። የለመደውን ሀቢቱን እሱን ሊገዛ ይችላል። ስለዚህ ሌላኛው ሌላኛ ፋክተር ነው። ሌላ ፖፕሌሽን ነው። ፖፕሌሽን ኢፍ ዘ ሳይዝ ኦፍ ዘ ፖፕሌሽን ኢዝ ግሬተር ዲማንድ ፎር ጉድስ ዊል ቢ ግሬት ዘ ማርኬት ዲማንድ ፎር ኤ ኮሚዲቲ ሰብስተንሺያሊ ቼንጅ ዌን ዴር ኢዝ ኤ ቼንጅ ኢን ዘ ቶታል ፖፕሌሽን። ያ ማለት ህዝብ እየበዛ በመጣ ቁጥር ዲማንድ እየጨመረ ይመጣል ማለት ነው። ኦኬ አንድ አካባቢ ላይ በጣም በርካታ ሰው ካለ ሪሶርስ ሊሚትድ ስለሆነ ሪሶርሱ ያልቃል። ሪሶርሱ አለቀ ማለት የሰዎች ዲማንድ ይጨምራል ማለት ነው። በውድ ዋጋም ቢሆን የሆነን ፕሮዳክት ይገዙታል እንደማለት ነው። ሌላው ደግሞ ወቅት ነው ወይም ሲዝን ነው። ዘ ዲማንድ ፎር ኮሚዲቲ ኢዝ አልሶ አፌክትድ ባይ ሲዝን፣ በወቅቶችም ይወሰናል። ክረምትና በጋ ላይ የምንፈልገው ፍላጎታችን የተለያየ ነው። ፎር ኤግዛምፕል ዲማንድ ፎር ወለን ክሎዝ ኢንክሪዝስ ኢን ኮልድ ሲዝን፣ ኦን ዲ አዘር ሃንድ ዲማንድ ፎር ኮተን ክሎዝ ኢንክሪዝ ኢን ሆት ሲዝን። ስለዚህ ሳሳ ያለ ልብስ ፍላጎታችን የሚጨምረው በሞቃታማ ጊዜ ነው። ወፋፍራም ልብስ ደግሞ ፍላጎታችን የሚጨምረው በቀዝቃዛ ጊዜ ነው ማለት ነው። ሌላኛው ኮንሱመርስ ፊውቸር ፕራይስ ኤክስፔክቴሽን፣ ኮንሱመሮች ወደፊት ያለውን ዋጋ ኤክስፔክት ያደርጋሉ። ይጨምራል ይቀንሳል የሚሉት ይጨምራል ብለው ኤክስፔክት አድርገው ከሆነ ብዛት ያለው እቃ ይገዛሉ። ይቀንሳል ብለው ኤክስፔክት ታደርጉ ደግሞ ሳይገዙ እስቲ ቀንስ ድረስ ይጠብቃሉ እንደማለት ነው። ኢፍ ኮንሱመር ኤክስፔክትድ ፕራይስ ቱ ራይዝ ኢን ዘ ፊውቸር he may buy more at a current price and thus his or her demand rise ያደርጋል ማለት ነው። ስለዚህ ወደፊት ይጨምራል ብሎ ካሰበ አሁን ላይ ብዙ ነገር ይገዛል። ዘይት ይወደዳል ብሎ ካሰበ አሁን በርካሹ ጊዜ ብዙ ይገዛል እንደማለት ነው። ስለዚህ day to day የምናደርገው ነገር ስለሆነ that much የሚከብድ ኮንሰፕት አይደለም ተማሪዎች፣ ቀለል ያለ ነገር ነው።
ቀለል ያለ ሀሳብ ነው። ሌላው ቼንጅ ኢን ኳንቲቲ ዲማንድድ ኤንድ ቼንጅ ኢን ዲማንድ። ቼንጅ ኢን ኳንቲቲ ዲማንድድ ኤንድ ቼንጅ ኢን ዲማንድ፣ በአጭሩ ኳንቲቲ እና ዲማንድ ያላቸውን ዝምድና እናያለን። ስለዚህ የመጀመሪያው ቼንጅ ኢን ኳንቲቲ ዲማንድድ፣ ቼንጅ ኢን ኳንቲቲ ዲማንድ፣ ቼንጅ ኢን ኳንቲቲ እንበለው። ዲማንድድ የምንለው የኳንቲቲው መፈለግ ነው። ዛት ኢዝ ቼንጅ ኢን ኳንቲቲ። ቼንጅ ኢን ኳንቲቲ ምንድን ነው? አዘር ቲንግስ ቢንግ ኢኳል፣ አዘር ቲንግስ ቢንግ ኢኳል ኢዝ ዲዛይኔት the moment from one point to to another point from one price quantity combination to another on a fixed demand schedule or demand curve. እንግዲህ አጠቃላይ ያለው የኳንቲቲ ቼንጅ ኳንቲቲው ቼንጅ የሚያደርገው እንግዲህ የኳንቲቲው መጠን መጠን ማለት ነው ባጭሩ። ኳንቲቲ ወይም መጠን ቼንጅ ሊያደርግ የሚችለው አንደኛ በፕራይሱ ነው። ኦኬ፣ ፕራይሱ ዝቅተኛ ከሆነ በጣም በርካታ ሰው ስለሚገዛው ቶሎ ኳንቲቲው ሊቀንስ ይችላል። እንዲሁም አቅራቢዎቹ ሰፕላየሮቹ በርካታ ኳንቲቲ ሊያቀርቡ ይችላሉ። ስለዚህ የነገር ዲተርማይን የሚደረገው በስኬጁል ነው። በዲማንድ ከርቭም ዲስክራይብ መደረግ ይችላል። ዘ ኮዝ ኦፍ ሳች ቼንጅ ኢዝ አን ኢንክሪዝ ኦር ዲክሪዝ ኢን ዘ ፕራይስ ኦፍ ፕሮዳክት ቢንግ ኮንሲደር። ስለዚህ ቼንጅን ኳንቲቲ ሊመጣ የሚችለው ቼንጅን ፕራይስ ስላለ ነው። ፕራይሱ ቼንጅ ስለሚያደርግ ፕራይሱ ሲጨምር የኳንቲቲ ዲማንድዱ መጠን ሊጨምር ሊቀንስ ይችላል። ፕራይሱ ሲቀንስም ልክ እንደዛው ማለት ነው። ዳውንዋርድ ሙቭመንት አለው። ዘ ዲማንድ ከርቭ ኢዝ ኮልድ አን ኤክስቴንሽን ኤክስቴንሽን ያ ኦፍ ዲማንድ፣ ዋይል አፓርድ ሙቭመንት ከሆነ ደግሞ ኮንትራክሽን ኦፍ ዲማንድ ይባላል። አሁን ሁለት ተቃራኒ ነገሮች አሉ፣ ኤክስቴንሽን ኤንድ ኮንትራክሽን ኦፍ ዲማንድ። ኤክስቴንሽን የምንለው ዳውንዋርድ ሙቭመንት ነው፣ ወይም ዳውንዋርድ ስሎፕ ካለው ማለት ነው ከርቭ። አፓርድ ስሎፕ ካለው ደግሞ ኮንትራክሽን ኦፍ ዲማንድ እንለዋለን። አሁን ይህንን ግራፍ ዩት ኤክስቴንሽን ኦፍ ዲማንድ እና ኮንትራክሽን ኦፍ ዲማንድ ምን እንደሆነ ይህን ግራፍ ዩት። ፕራይስ አለ ፒዋን ፒቱ ፒዋን ፒቱ ኪዋን ኪውቱ አለ እዚህ ጋር። ዜን ግራፉን ስታዩት እንደዚህ ዳውንዋርድ ነው ዲማንድ ከርቡ ማለት ነው፣ ዳውንዋርድ። ስለዚህ ዳውንዋርድ ከሆነ ዳውንዋርድ ከሆነ ከፕራይስ ዋን ወደ ፕራይስ ቱ የሚሄድ ከሆነ አሁን እዩት፣ ከፕራይስ ዋን ወደ ፕራይስ ቱ ሲሄድ ኳንቲቲው ከኳንቲቲ ዋን ወደ ኳንቲቲ ቱ ይሄዳል። በዚህ ጊዜ ምን እንለዋለን? ኤክስቴንሽን እንለዋለን፣ ዳውንዋርድ ግራፍ ሲኖረው ማለት። አፕዋርድ ደግሞ ማለት ከፕራይስ ቱ ወደ ፕራይስ ዋን ሙቭ ሲያደርግ ኳንቲቲው ከኳንቲቲ ቱ ወደ ኳንቲቲ ዋን። አያችሁ፣ አሁን ምን ማለት መሰላችሁ? ኳንቲቲ ቱ አለ ፕራይስ ቱ አለ። ከፕራይስ ቱ ወደ ፕራይስ ዋን፣ ከኳንቲቲ ቱ ወደ ኳንቲቲ ዋን። እዚህ ጋር ግን ሌላ ነገር ነው። ከፕራይስ ዋን ወደ ፕራይስ ቱ፣ ከኳንቲቲ ዋን ወደ ኳንቲቲ ተቃራኒ ነው ማለት ነው። በዚህ ጊዜ ኢንክሪዝ ያደርጋል ወይም አፕዋርድ ይሆናል ግራፉ። በዚህ ጊዜ ምን ብለን እንጠራዋለን? ኮንትራክሽን ኦፍ ዲማንድ ብለን እንጠራዋለን ማለት ነው። እንግዲህ ቼንጅ ኢን ኳንቲቲ ይሄን ነው የሚመስለው፣ ቼንጅ ኢን ኳንቲቲ ዲማንድድ። አሁን ደግሞ ቼንጅ ኢን ዲማንድ ቼንጅ ኢን ዲማንድ የፍላጎት ቼንጅስ ኤ ቼንጅ ኢን ዋን ኦር ሞር ኦፍ ዘ ዲተርሚናንት ኦፍ ዲማንድ አደር ዳን ዜሮ ኦን ፕራይስ ዊል ቼንጅ ዘ ዲማንድ ዳታ ዳት ኢዝ ዘ ዲማንድ ስኬጁል። ኤ ቼንጅ ኢን ዲማንድ ስኬጁል ኦር ሞር ግራፊካሊ ሺፍት ኢን ዘ ሎኬሽን ኦፍ ዘ ዲማንድ ከርቭ ኢዝ ኮልድ ቼንጅ ኢን ዲማንድ። ምኑ ሽፍት ማድረግ አለ? ዘ ሎኬሽን ኦፍ ዲማንድ ከርቭ ሽፍት ማድረጉ ቼንጅ ኢን ዲማንድ ብለን እንጠራዋለን። አን ኢንክሪዝ ኢን ዲማንድ ኮዝስ እዩት፣ አን ኢንክሪዝ ኢን ዲማንድ ኮዝስ ዘ ዲማንድ ከርቭ ቱ ሺፍት አፕዋርድ ቱ ራይት። ምን ከሆነ ዲማንድ ኢንክሪዝ ሲያደርግ ዲማንድ ከርቭ ወደ ሺፍት ያደርጋል፣ አፕዋርድ ቱ ራይት። አፕዋርድ ቱ ራይት ማለት ልክ እንደዚህ ማለት ነው። እንደዚህ አፕዋርድ ቱ ራይት። ዌራስ ዲክሪዝ ኢን ዲማንድ ኮዝ ዘ ዲማንድ ከርቭ ሽፍትስ ዳውንዋርድ ቱ ዘ ሌፍት። ዳውንዋርድ ቱ ዘ ሌፍት ማለት እንደዚህ ማለት ነው። እንደዚህ ራይት። ኢን አዘር ወርድ ዋይል አን ኢንክሪዝ ኢን ዲማንድ ቱ ኤክስፕሌን ባይ አን አውትዋርድ ሽፍትስ ኦፍ ዲማንድ ከርቭ ኤ ዲክሪዝ ኢን ዲማንድ ኢዝ ኤክስፕሌንድ ባይ አን ኢንዋርድ ሽፍትስ ኦፍ ዲማንድ ከርቭ። በአጭሩ እዚህ ጋ ቴብ ማን ነው ግራፍ ስላለ ማየት እንችላለን። አሁን ሽፍት ኢን ዲማንድ ከርቭ ፕራይስ አለ
ኤንድ ኳንቲቲ አለ ኳንቲቲ አለ ሽፍቲን ድማንድ ኖ ዌይ። እዚህ ጋር ተሳስቻለሁ ጋይስ፣ አንድ ነገር ማስተካከል አለብን። ሶሪ በጣም ይሄ ነገር ስህተት ነው። እሺ ግራፉ ምንጊዜም የፕራይስ እና ዲማንድ ግራፍ ምንጊዜም ይሄ ነው የሚሆነው፣ እንደዚህ ነው የሚሆነው። ልክ ይሄ ማለት ነው። ኦኬ ይሄ እንደዚህ ሊሆን አይችልም፣ ቢኮዝ ኢንቨርስ ስለሆኑ ማለት ነው። ኢንቨርስ እንደዚህ ሊሄድ የሚችለው ምን ሲሆን ነው? ተመሳሳይ ሲሆን። አሁን ፕራይስ እና ኳንቲቲ ኦኬ፣ እንደምታዋቸው ለምሳሌ ኳንቲቲው ምን ሲል ሲቀንስ ፕራይሱ ይጨምራል፣ ተቃራኒ ናቸው ብለናል አልቀደም ላይ። ስለዚህ ግራፉ ምንጊዜም እንደዚህ ነው የሚሆነው። ሶ ይህ ሀሳብ ምን መሰላችሁ? ሺፍት ቱ ደ ራይት፣ ሺፍት ቱ ደ ሌፍት የሚለው ምን መሰላችሁ? ይሄ ነው። አሁን መጀመሪያ ላይ ይች ነበረች፣ ይች ነበረች ዲ ኖት፣ ዲማንድ ኖት፣ የመጀመሪያው ዲማንድ። ከዛ ዲማንድ ኢንክሪዝ ሲያደርግ ወደ የት ሽፍት ያደርጋል? ወደ ራይት፣ ወደ ራይት ዲዋን ማለት ነው። ዲማንድ ክሬስ ሲያደርግ ደግሞ ወደ ዋን ዲማንድ ቱ ማለት ነው። እንጂን እንዳልኩት ልክ እንደዚህና እንደዚህ አይደለም። ኦኬ ስለዚህ ሶሪ ብያለሁ። ዚስ ፊገር ሻውስ ዛት ዌን ዲማንድ ኢንክሪስ ዲማንድ ከርቭ ሽፍትስ ቱ ዲዋን። ኢንክሪስ ሲያደርግ ወደ የት ሄደ? ወደ ዲዋን ማለት ነው። ኤንድ ዲክሪስ ሲያደርግ ደግሞ ዲማንድ ሽፍትስ ቱ ዳውንዋርድ ዛትስ ዲቱ፣ ወደዚህ ሽፍት ያደርጋል። ዘ ፋክተር አፌክቲንግ ዲማንድ except for their own price are called shifting factor። ከፕራይሱ በስተቀር አሁን ዲማንዱ ቼንጅ እንዲያደርግ ኦኬ፣ ቼንጅ ኢን ዲማንድ እያልን አይደል እያወራን ያለ ነው። ቼንጅ ኢን ዲማንድ እንዲመጣ ወይም የዲማንድ ፍላጎት ቼንጅ እንዲመጣ አንደርስታንድ እያደረጋችሁ ነው። ዲማንድ አለ፣ ዲማንዱ ቼንጅ ያደርጋል፣ ወይ ይጨምራል ወይ ይቀንሳል። እንዲጨምር ወይም እንዲቀንስ የሚያደርገው ፋክተር ምን ተብሎ ይጠራል? ሽፍቲንግ ፋክተር። ነገር ግን ፕራይሱ ከሽፍቲንግ ፋክተር ውስጥ አይመደብም ነው የሚለው። ኤክሴፕት ዜሮውን ፕራይስ፣ ከፕራይሱ በስተቀር ሌሎች በሙሉ ሽፍቲንግ ፋክተር ተብለው ይጠራሉ። ሌላኛ አሁንም ኮንሰፕት ደሪቬሽን ኦፍ ማርኬት ዲማንድ፣ ደሪቬሽን ኦፍ ማርኬት ዲማንድ ቤዝድ ኦን ነምበር ኦፍ ኮንሱመር ዲማንድ ኢስ ክላሲፋይድ አዝ ኢንዲቪዥዋል ዲማንድ ኤንድ ማርኬት ዲማንድ። በስንት ከፈል ነው? በሁለት። ምን ምን ብለን? ኢንዲቪዥዋል እና ማርኬት ብለን ማለት ነው። ኢንዲቪዥዋል ዲማንድ ስንል ማለታችን ነው። ኢንዲቪዥዋል ዲማንድ ሜይ ቢ ዲፋይንድ አዝ ዘ ኳንቲቲ ኦፍ ኮሚዲቲስ ዛት ኤ ፐርሰን ኢዝ ዊሊንግ ኤንድ ኤብል ቱ ባይ አት ኤ ጊቨን ፕራይስ ኦቨር ኤ ስፔስ ፔሪድ ኦፍ ታይም። የአንድ ሰው ማለት ነው። አንድ ሰው የሆነ ፕሮዳክት ለመግዛት ኤቢሊቲውን ዊሊንግ ነው እሱም ሲኖረው፣ በምን በስፔሲፊክ ፕራይስ አት ኤ ፓርቲኩላር ታይም። ለምሳሌ ሚስተር አዳሙ ፐርቻዝ ኤ ኬጅ ኦፍ ባናና ዌን ደ ፕራይስ ኢዝ ብር 25 ኤንድ ፐርቻዝ 2 ኬጂ ፎር ኤ ዊክ ዌን ደ ፕራይስ ድሮፕስ ቱ ብር 20 ኤንድ ዌን ደ ፕራይስ ፋርደር ዲክሪዝ ቱ ብር 15 ፐር ኬጂ ሂ ባይስ 3 ኬጂ ባናና ፎር ኤ ዊክ በት ዌን ደ ፕራይስ ራይዝ ቱ 30 ብር ሂ ባይ 0 ኬጂ ባናና። ዲስ ካን ቢ ሾውን ኢን ዘ ፊገር ቢሎ ኦን ዘ ቴብል ቢሎ። አዳሙ የተባለ ሰው እንግዲህ ምን ሊገዛ ነው? ባናና ሊገዛ ነው። ባናና ሲገዛ እንግዲህ ዋጋው ተቀምጧል። ፕራይሱ 10 ብር በነበረበት ጊዜ እንግዲህ 5 ኬጂ ገዝቷል። 15 ብር በነበረበት ጊዜ 3 ኬጂ፣ 20 ብር ሲሆን 2 ኬጂ፣ 25 ሲሆን 1 ኬጂ፣ 30 ሲሆን ግን መግዛት አልፈለገም። ስለዚህ ላይ ያየነው ነው፣ ቴብሉን ላይ ስላየነው ማለት ነው። ልዩነቱ ግን የአዳሙን ፍላጎት ወይም ዲማንድ ነው እያየን ያለ ነው። ሶ ኢንዲቪዥዋል ዲማንድ ስንል የአንድ ግለሰብ ለማለት ነው። ማርኬት ስንልስ ማርኬት ዲማንድ ሪፈርስ ቱ ዘ ቶታል ኳንቲቲ ዳት ኦል ዘ ዩዘርስ ኦፍ ዘ ኮሚዲቲ አር ዊሊንግ ኤንድ ኤብል ቱ ባይ አት ጊቭን ፕራይስ ኦቨር ስፔስ ፔሪድ ኦፍ ታይም። ያ ማለት እንግዲህ ማርኬት ዲማንድ ስንል ደግሞ ዘ ቶታል ኳንቲቲ ዳት ኦል ዩዘር ሎክ ኦል ዩዘር ነው የተባለው። ቅድም ኢንዲቪዥዋል ነበር ያልናል። እዚህ ጋር ደግሞ ኦል ዩዘር ወይም ኦል ባየርስ ብለን መጥቀስ እንችላለን። ሁሎችም ገዢዎች የመግዛት አቅምና ፍላጎት ሲኖራቸው የሆነን ፕሮዳክት በስፔሲፊክ ወይም በጊቭን ፕራይስ አት ስፔሲፊክ ፔሪድ ኦፍ ታይም። ማርኬት ዲማንድ ኦፍ ኮሚዲቲ ሲምፕሊ ሆሪዞንታል ሳሚሽንስ ኦፍ ዘ ዲማንድስ ኦፍ ኦል ዘ ኮንሱመር ኢን ማርኬት።
In other words, the quantity demanded in market at each price is the sum of the individual demand of all consumers at that price. ያ ማለት ገበያ ላይ አንድ ኢንዲቪጁዋል አለ ሄዶ ገዛ፣ ሌላኛ ኢንዲቪጁዋል አለ ሄዶ ገዛ፣ ሌላኛም አለ። የነዚህ ኢንዲቪጁዋሎች ሳሜሽን ወይም ድምር ውጤት ማርኬት ዲማንድ ልንለው እንችላለን ማለት ነው። ወይም ገበያው ውስጥ ያሉት ሰዎች አጠቃላይ ዲማንዳቸው ምን ብለን እንጠራለን? ማርኬት ዲማንድ። ኦራይት ማርኬት ዲማንድ። ለምሳሌ ሶስት ኮንሱመሮች አሉን በል ኤ ቢ ሲ የተባሉ ኮንሱመሮች። ከዛ ፓርቲኩላር የሆነ ኮሚዲቲ ሊገዙ ነው። ላይክ ኤክስ የተባለ ኮሚዲቲ ለምሳሌ ዌት ስንዴ ነው እንበል፣ እሱን ሊገዙ ነው። ዜር ዲማንድ አት ኢች ፕራይስ ኢዝ ጊቨን ኢን ዘ ፊገር ቢሎ። እዚህ ጋር ለምሳሌ ፕራይስ ፐር ኩንታል ኦፍ ዌት፣ በኩንታል የስንዴ ዋጋ። ኦኬ ፕራይስ ፐር ኩንታል ኦፍ ዌት ኢምበር 12 አለ፣ 9 አለ፣ 6 አለ፣ 3 አለ፣ 1 አለ። ፕራይስ ፐር ኩንታል ሲል ግን በኩንታል 12 ብር አይከብድም? በኩንታል 1 ብር ግን ያው ኤግዛምፕል ስለሆነ ችግር የለውም። ፕራይስ ፐር ኩንታል ኦፍ ዌት ፐር ኬጅ ብንለው ይቀላል አይደል እንዴ? በኬጅ ራሱ 1 ብር አይሸጥም። ከሪያሊቲው ጋር ስንሄድ ግን ምሳሌ ስለሆነ ችግር የለውም። ከዛ ኳንቲቲ ዲማንድድ ፐር ኢየር ኢን ኩንታል ኤ ቢ ሲ። ስለዚህ ኤ በ12 ብር ስንት ኩንታል ይገዛል? 2 ኩንታል። 9 ብር ከሆነለት ግን 3 ኩንታል መግዛት ይችላል። 6 ብር ከሆነ 4 ኩንታል አፎርድ ማድረግ ይችላል። 3 ብር ሲሆንለት 6፣ 1 ብር ሲሆንለት 9 ኩንታል መግዛት ይችላል ማለት ነው። ቢ ላይ ስንመጣ ደግሞ 12 ብር ሲሆን 1፣ 9 ብር ሲሆን 2፣ 6 ብር ሲሆን 4። የዚህ ደግሞ ምንድን ነው? እየጨመረ ነው አይደል? ያ በእርግጥ ልክ ነው። ያ እየጨመረ ነው። ዋጋው ሲቀንስ የሚገዛው ኩንታል እየጨመረ ልክ ነው። ሲን ደግሞ ስንመጣ 12 ብር በነበረበት ጊዜ መግዛት አይችልም። 9 ብር በነበረበት ጊዜ 1 ኩንታል፣ 6 ብር ሲሆን 2 ኩንታል ምናምን እያለ ከዛ ቶታል የምንለው እንግዲህ ማርኬት ዲማንድ አይደል የምንለው። ማርኬት ዲማንድ ማለት ደግሞ አጠቃላይ ድምሩ ነው። 2 ሲደመር 1 3፣ 3 ሲደመር 2 ሲደመር 1 6፣ 4 ሲደመር ማን ነው 4 ሲደመር 4 ሲደመር 2 10፣ 6 ሲደመር 5 ሲደመር 4 15፣ 9 ሲደመር 6 ሲደመር 5 20። ይህ ቶታሉ 3 6 10 15 20 የሚባለው ምን እንለዋለን መሰላችሁ? ማርኬት ዲማንድ እንለዋለን። እዚህ ጋር ያሉት የኤ የቢ የሲ እያንዳንዳቸው ደግሞ ኢንዲቪጁዋል ዲማንድ ብለን እንጠራለን ማለት ነው። በግራፍም በዚህ ወይ ማስቀመጥ ይቻላል። በግራፍ ፕራይሱን ቨርቲካሊ ኳንቲቲውን ሆሪዞንታሊ አድርገን የተሰጡንን ዳታዎች እያገናኘን እንደዛ አይነት ላይን መሳል ማለት ነው። ከዛ የሁሎችም ሲደመር አሁን እዚህ ጋር የኤ አለ፣ የቢ አለ፣ የሲ አለ። ኤ ሲደመር ቢ ሲደመር ሲ እኩል ይሆናል ቶታሉን ይሄንን ይሰጠናል ማለት ነው። ራይት። ስለዚህ ሳሚሽን ኦፍ ዲማንድ ከርብ ማለት ሳሚሽኑ ይሄ ነው፣ የኢንዲቪጁዋሎች ድምር ማለት ነው። ደስ ዘ ማርኬት ዲማንድ ፎር ኤ ኮሚዲቲ ሻውስ ዘ ቫሪስ ኳንቲቲስ ኦፍ ዘ ኮሚዲቲ ዲማንድድ ኢን አ ማርኬት ፐር ዩኒት ኦፍ ታይም አት አን አልተርኔቲቭ ፕራይስ ፎር ኤ ኮሚዲቲ ሆልዲንግ ኤቭሪቲንግ ኤለስ ኮንስታንት። ስለዚህ ማርኬት ዲማንድ ፎር ኤ ኮሚዲቲ ስንል የተለያዩ ቫሪየስ ኮሚዲቲዎች አሉ። ኦኬ ማርኬት ፐር ዩኒት ኦፍ ታይም አት አልተርኔቲቭ ፕራይስ ፎር ዘ ኮሚዲቲ ሆልዲንግ ኤቭሪቲንግ ኢዝ ኮንስታንት። ወይም ባጭሩ ምን ማለት ነው? የእያንዳንዱ ኢንዲቪጁዋል ዲማንድ ድምር ውጤት የማርኬት ዲማንድ ዋጋ ነው ማለት ነው፣ ሁሎችንም በመደመር የምናገኘው። ሃይቨር ኢፍ ዘ ኢንዲቪጁዋል ዲማንድ ስኬጁልስ ዌር ኤክስፕረስ ዳስ ዲማንድ ከርቭ ዘ ማርኬት ዲማንድ ከርቭ ውድ ቢ ድራይቭን ባይ taking the horizontal summations of individual demand ማለት ነው። ያ ማለት ምን ማለት መሰላችሁ? ለምሳሌ ይቺ ፖይንት ማለት ሁለት ታያችኋለች፣ ሁለት እዚች ጋር አንድ እዚች ጋር አንድ ስንት ነው የሚመጣው? ኖ ወይ እዚች ጋር 12 ነች፣ 12 ከሁለት ጋር 12 ከአንድ ጋር 12 ከዜሮ ጋር። ስለዚህ 0 ሲደመር 1 ሲደመር 2 3 ይመጣል። አገን ከ9 ጋር ያለችው ልደምርላችሁ። ይቺ እዚች ጋር 3 አይደለች? 3 እዚች ጋር 2 5 ሆነ ማለት ነው ድምሩ። እዚች ጋር 1 6 ስለዚህ 6። ስለዚህ ከስር ያሉትን ስደምሯቸው 2 ሲደመር 0 ሲደመር 1 3። ከስር ያሉትን ስደምሩ የሆሪዞንታሉን ይሰጣችኋል፣ ከላይ ያለውን ስደምሩ ደግሞ የቨርቲካሉን ታገኛላችሁ ማለት ነው። በዛው ማግኘት ይቻላል ማለት ነው።
ኒሜሪካል ኤግዛምፕል እስኪ እንስራ። ኒሜሪካል ኤግዛምፕል ሳፖዝ ዘ ኢንዲቪዥዋል ዲማንድ ፋንክሽን ኦፍ ኤ ፕሮዳክት ኢዝ ጊቨን ባይ ኪው አይ ኪው ኢንዲቪዥዋል ማለት ነው ወይም ኳንቲቲ ኦፍ ኢንዲቪዥዋል ዊች ኢዝ ኢኳል ቱ 50 ማይነስ 5 ቢ። 50 እና 5 ካስታውሳችሁ ኤ እና ቢ ናቸው፣ ዴ አር ኮፊሽንት ብለናል አይደለ? ፒ ደግሞ ፕራይስ ነው፣ ኢንዲፐንዳንት የሆነ ቫሪያብል ማለት ነው። ኪው ደግሞ ዲፐንዳንት ነው። በምንድን ነው ዲፐንድ የሚሆነው? በፒ። ፒ ቫሪ ሲያደርግ ኪው አብሮ ቫሪ ያደርጋል ማለት ነው። ራይት ኤንድ ዜር አር አባውት 100 አይደንቲካል ቫይረስ ኢን ማርኬት። አይደንቲካል እንግዲህ ገበያ ውስጥ ስንት ኢንዲቪዥዋሎች አሉ? 100። ዜን ዘ ማርኬት ዲማንድ ፋንክሽን ኢዝ ጊቨን ባይ ኪውኤም ኪው ኦፍ ማርኬት ማለት ነው። ኦኬ ወይም ማርኬት ዲማንድ ማለት ነው። ማርኬት ዲማንድ ወይም ኳንቲቲው ማለት ነው። ዊች ኢዝ ኢኳል ቱ 50 ማይነስ 5 ፒ ታይምስ ዋት 100። ምክንያቱም በ100 ያበዛሁት ለምንድን ነው? ይቺ የአንደኛው ኢንዲቪዥዋል ፋንክሽን ነች። የመቶ ሲሆኑ ግን ይህን ፋንክሽን በመቶዎች አበዛዋለሁ ማለት ነው። የአንዷ ይቺ ከሆነች የመቶዎች ምን ያክል ነው? ስለዚህ ማርኬት ዲማንድ ኪዌም ዊች ኢዝ ኢኳልስ ቱ ውስጥ እያስገባችሁ አብዙት። 50 ሲባዛ በመቶ 5000 ሲቀነስ 5 ሲባዛ በመቶ 500 ፒ ይሆናል ማለት ነው። ስለዚህ ይሄ የማርኬቱ ነው፣ የኛው ደግሞ የኢንዲቪዥዋሉ ነው ማለት ነው። የኢንዲቪዥዋል ፋንክሽን፣ የማርኬት ፋንክሽን። እንደዛ አድርገን መስራት እንችላለን ማለት ነው። የዛሬው ክላሳችን ይህን ይመስል ነበረ። 45 አካባቢ ደቂቃ ተጠቅመናል። አይ ቲንክ ኢት ኢስ ፌር አግባብነት ያለው ነው። ቢኮዝ ክላሳችሁ ውስጥ 40 ደቂቃ እና ከዛ በላይ ትማሩ የለ 40 ደቂቃ አካባቢ አንድ ኮርስ ማለት ነው። ሶ እንደዛ ነው። እንደተለመደው እንግዲህ ቪዲዮአችን ላይክ ማድረጋችሁን መርሳት የለባችሁም ከወደዳችሁት ማለት ነው። ከዛ በተጨማሪ ደግሞ ለዩቲዩብ ቻናሉ አዲስ ከሆናችሁ ደግሞ ሰብስክራይብ ማድረጋችሁን፣ ለጓደኞቻችሁ ሼር ማድረጋችሁን፣ በየጊዜ የሚለቀቁ ሌሎች ፓርቶች እንዳያልፏችሁ ደግሞ የደወል ምልክቷን ኦን ማድረጋችሁንም መርሳት አይኖርባችሁም። በሚቀጥለው ፓርት የምንገናኘው ቲዮሪ ኦፍ ሰፕላይ ፓርት ዋን እንግዲህ ቲዮሪ ኦፍ ዲማንድን አይተናል። አይ ቲንክ ስለ ዲማንድ በጣም የተረዳችሁ ይመስለኛል። ያልገባችሁ ሀሳብ አስተያየት ካለ ኮሜንት ሴክሽን ላይ ያስቀምጡልኝ። በፓርት ቱ ቲዮሪ ኦፍ ሰፕላይ በሚል ቶፒክ እስከምንገናኝ በያላችሁበት ሰላም፣ ፒስ።